ይህን ጆርዳና ኩሽናሾ ያቀርብላችሁ አምቦ ነው። ተናስተለኝ ይህ የጆርዳና ኪችን ሾው ነው። እኔ ጆርዳና ባላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት የምግብ አይነት የጥጃ ስጋ በሁለት አይነት ነገር እንድንሰራ። አንዱ በተፈጨ ስጋ ከጥቅል ጎመን ምናምን አድርገን ጠቅልለን ኦቨን ውስጥ እናስገባለን። ሁለተኛው ደግሞ የጥጃ ስጋ ዘፍዝፌ እንደ ስቴክ አድርጌ ቆርጬ ዘፍዝፌ ፍሪጅ ውስጥ ያስቀመጥኩት አለ። እሱን በስፒናች በሪኮታ አድርገን ጥቅልል አድርገን ጠብሰን ከድንች ገንፎ ጋር አገን እናቀርባለን። ይትም እንዳትሄዱ መጣው ላዘጋጅቀኝ። ይህን ጆርዳና ኩሽናሾ ያቀርብላችሁ አምቦ ነው። በጆርዳናስ ኪችን ውስጥ መታያቸው ምግቦች በሙሉ እሺ እንግዳም ሲኖር ሳይኖርም እኔ ብቻዬንም ሬሲፒ ያሰራር አይነት ሁሉ አይነት የምትፈልጉት ነገር በቴክስት አሁን ማግኘት ትችላላችሁ። ቴክስት ስታደርጉ 8080 EBSG ብላችሁ ከስክሪኑ ስር ደግሞ የምታዩትን የሸው ቁጥር ማለት ነው። አሁን ለምሳሌ አሁን የምታዩትን ቁጥር እዛ ስክሪን ስር ይታያችኋል። በሱ ቴክስት በማድረግ የምትፈልጉትን ሬሲፒ ይመጣላችኋል፣ አሰራሩ ይመጣላችኋል። ኮሜንት ማድረግ አስተያየት ማድረግ የምትፈልጉትን ነገርም አስተያየት አድርጉ። እንደፈለጋችሁ ላኩልኝ፣ እኔ አስተያየታችሁን መቀበላለሁ። ወደፊቱ ማየት የምትፈልጉት የምግብ አሰራር ካለን እሱንም መጠየቅ ትችላላችሁ፣ መልስ መልስላችኋለሁ። ቴክስት አድርጉልኝ። እሺ አሁን ወይን አምባይን ካፍቺ ምን እንደሚያስፈልግ ላልኳችሁ የሚቀጥለው ምግብ እነግራችኋለሁ። የሚያስፈልጉት ነገሮች መጀመሪያ የሚያስፈልገን የጥጃ ስጋ የተፈጨ ነው። የጥጃ ስጋ ነው ለስላሳም ስለሆነ ፋትም ብዙ ስለሌለው በረራ ተረራ ተረራ። ከዛ በኋላ የሚያስፈልገን ጥቅል ጎመን ጥሬው ጥቅል ጎመን ለአምስት ደቂቃ ሙቀት ውስጥ ከቱ አደራችሁን እንዳታበስሉት። ጥቅል ጎመኑን እንዲህ ላጥ አርጋችሁ እንዲህ ቀጠሏን ላጥ ታረጉና ጣቅ ታረጉና እቺ ናት የምታስፈልገው። እቺ ሙቀት ውሃ የተፈላ ውስጥ ከቱ ለአምስት ደቂቃ ማይሞላም ሶስት ምን አርገው ግዴ ለምን እንዳይበስልባችሁ። እሺ ከዛ ወደ 110 120 ግራም የሚሆን የተፈጨ የቪል ስጋ አለኝ እዚህ ጋር ሱጎ ሰርቼ ያስቀመጥኩት ሱጎ በቲማቲም ሶስ ብቻ በኦሊቭ ኦይል እና ወይም በዘይት ዝም ብሎ እና በነጭ ሽንኩርት የተሰራ ሱጎ ብትፈልጉም ሽንኩርት አድርጉበት ግድ የለም። ከዛ የሻይ ቅመም አለኝ እዚህ ጋር ቀረፋ የተፈጨ እዚህ ጋር ደግሞ የፈረንጅ ኮረሪማ ቺም ወዳት ሁሉ ጊዜ እኔ ፕሮግራም ላይ የምታገኘዋት ነገር ናት። እሷ ትንሽ በቁንጥጫ እንደዚህ ከዚህም በቁንጥጫ እናደርግበታለን። ኦሊቭ ኦይል እናደርግበታለን። ሶያ ሶስ እናደርግበታለን። ጨውና ቁን በዶ በርበሬ እንቁላል ደግሞ አሁን እቺ እንቁላል ናት አይለችኝ። ይሄን ሁሉ ግን አልጠቀመውም፣ የዚች ግማሽ ነው የምጠቀመው። ስለዚህ እቃ ላምጣ ግማሹን ማደርግበት እንጀምር። እሺ ስለዚህ ይሄ እንደዚህ አለኝ፣ እንቁላል አለኝ። እንቁላሏን ይቅርታ እጄ ነው የምጨምርበት። በቃ እቺ በቂ ናት ግማሿ። እሺ እንግዲህ ግማሽ እንቁላል የለም የሚሸጥ እንጂ ገዝቼ ያመጣላችሁ ነበር፣ እሱም አለ። ከዛ በኋላ እሺ ከዛ በኋላ ምንድነው ማድረገው? በቁንጥጫ ገውዟን፣ በቁንጥጫ የሻይ ቅመሟን። ቅመም ያለው ነገር በጣም ይጠፍጣል። ከዛ በኋላ ዘይት ኦሊቭ ኦይል ነው የምጠቀመው፣ አንድ ሻይ ማንኪያ የሚሆን ሶያ ሶስ
ትንሽዬ። እሺ ሶያ ሶስ ላለው ጨው ላይ በጣም ተጠንቀቁ። እሺ ከዛ መጀመሪያ ቆንዶ በርበሬ ላርግና ቆንዶ በርበሬ ስለሞድ በዛሬ እቺ ደሞ ትንሽ አረግባታለሁ። እሺ አሁን ይሄን እናንሳ። መክተፊያዬን ወደዚህ ላምጣ። እነዚህን ወደዚህ እናርጋቸው። ኦኬ በእጄ ልጠቀም ወይስ በማንኪያ? እኔ እጄን ነው የምወደው፣ ስለዚህ በእጄ ግን በማንኪያም መጀመሪያ ልጀምርላችሁና በማንኪያ እኔ ምግብ መስራት የምወደው በእጄ ነው። ምክንያቱም እንዴት ነው ደስ ይለኛል ስነካካው ራሱ ይሄ ምግቡ በደንብ እንደሚዋሃድ እርግጠኛ ነኝ፣ እንዲህ በማድረግበት ሰዓት ማለት ነው። ዋው ኦኬ፣ ጥድብል አለቀ። እሺ ከዛ እነዚህን ለአራት እነዚህም ወደዚህ ላምጣቸው። እነዚህን ለአራት ልክፈላቸው። አንድ ሁለት ሶስት አራት። እሺ ለአራት ከከፈልኳቸው በኋላ ይቀለኛል። ከዛ እነዚህን ለአራት ይሄው ለምሳሌ ቀዳዳ አለው፣ ግን ምንም ችግር የለው ቢኖረውም ወል ቀዳዳ የሌለው ይሻለኝ መሰለኝ ደግሞ ሳስበው። ኦኬ እሺ ከዛ አመጣለሁ መሀል ውስጥ ከታታለሁ። አሁን ለዚች በዛት የሌለ ወደ ትንሿ ከታታለሁ። አያቸረ አድርጌ ሮል ልክ እንደ ስፕሪንግ ሮል አያችሁ ተራ እቺን እንዲቻርጌ ታረጉታላችሁ ማለት ነው። ጨምሩበት፣ ሁል ጊዜ አባዙት። እኔ ከምነግራችሁ መጠን አባዙት። እሺ እንደዚህ ደረሰ። ከዛ ምንድን ነው የምናረገው? ስጓችን ከስር እሺ፣ ስጓችን ከስር እናደርግበታለን። ከዛ መደርደር ይውዝ ብቻ እንዴት እንደሚያምር አይደለ? ከዛ ከላይ ደግሞ ያስፈልገው የለ እንዲችን አደርግና ፈሰስ ኦሊቭ ኦይል ያም ሲጥም። ከዛ በአሉሚኒየም ፎይል ስጉት እንዲበስልላችሁ ነው። ውስጥ ስጋው ስቲም እንዲያደርግ እንዲዋሃሃድ። ኦኬ ከዚህ ቀጥሎ የት ነው ፕሪሂት የተደረገ ኦቨናችሁ ውስጥ አነሰ ከተባለ ለ30 ደቂቃ የሚሆን ስጋው እንዲበስልላችሁ፣ ከ20 ደቂቃ ጀምሮ ማየት ጀምሩ። በሰለ አልበሰለ የሚለውን ጉዳይ ታደርጉትና ትትሉታላችሁ። እኔ ይሄን አስገብቼ አብስዬ ተመልሼ እጠብቃችኋለሁ። ቤት እንዳትሄዱ፣ ቁጭ በሉ። ወደ ማስታወቂያ እንሄዳለን። ይህን ጆርዳና ኩሽና ሾ ያቀረበላችሁ አምቦ ነው። በጆርዳናስ ኪችን ውስጥ የምታያቸው ምግቦች በሙሉ እሺ፣ እንግዳም ሲኖር ሳይኖርም እኔ ብቻዬንም ረሲፒ የአሰራር አይነት ሁሉ አይነት የምትፈልጉትን ነገር በቴክስት አሁን ማግኘት ትችላላችሁ። ቴክስት ስታደርጉ 88 ኢቢኤስ ጂ ብላችሁ ከስክሪኑ ስር ደግሞ የምታዩትን የሸው ቁጥር ማለት ነው። አሁን ለምሳሌ አሁን የምታዩትን ቁጥር እዛ ስክሪን ስር ይታያችኋል። በሱ ቴክስት በማድረግ የምትፈልጉትን ረሲፒ ይመጣላችኋል፣ አሰራሩ ይመጣላችኋል። ኮመንት ማድረግ አስተያየት ማድረግ የምትፈልጉትን ነገርም አስተያየት አድርጉ። እንደፈለጋችሁ ላኩልኝ፣ እኔ አስተያየታችሁን እቀበላለሁ። ወደፊቱ ማየት የምትፈልጉት የምግብ አሰራር ካለን እሱንም መጠየቅ ትችላላችሁ፣ መልስ መልስላችኋለሁ። ቴክስት አድርጉልኝ። ኦኬ ተመልሰን መጥተናል።
እዚ ውስጥ በካቤጅ አርጌ በጥቅል ጎመን አርጌ እና ስጋ የተፈጨ ምናምን እንቁላል ሶያ ሶስ ምናምን ያለበት ጭምርምር አርጌ ጠቅልዬ ኦቨን ውስጥ አርጌዋለሁ። እስከዛው ድረስ አሁን የማቀርብበት ፕሌት እያዘጋጀው ነው። አንድ ትንሽ ድሮ የተማርኳት ነገር ልሞክር ነው ላስተምራችሁ። ለጌጥ ነግራችኋለሁ፣ ብዙ ጊዜ ሰው ጌጥ የሌለው ነገር አይፈልግም፣ በአይኑ ነው የሚበላው ብያቸዋለሁ። አሁን ቲማቲም አመጣውና ቲማቲሚዋን እየላጥኳት ነው እና ቆንጆ አበባ ለመስራት ነው እንግዲህ ሙከራዬ። እንዲች ረጅም አርጋችሁ ታነሷትና ልጣጫዋን ማለት ነው። እሺ አያችሁ አይደል? ከዛ እቺን ሬስቶራንት ውስጥ አይታችኋታል እርግጠኛ ነኝ። ከዛ ትጠቀልሏታላችሁ። ጥቅልል መቼም ሞክሩ ለመጠቅለል። ተጠቅልላ ተጠቅልላ ማይ ጋድ ኦኬ። እሺ እየተሳካልኝ ነው እየተሳካልኝ ነው። ተጠቅልላ ተጠቅልላ ነነ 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 አበባ ትሆናለች። እቺ አበባ አትበላም፣ ግን እዚች ጋር ላደርጋት ነው ሀሳቤ። እሺ አሁን ደርሶልኛል። እያቸዋታል የቲማቲም አበባ እዚህ ጋር እናርጋትና ትንሽ እቺን ደግሞ ከላይ ማረጋት ናት። በደቀቀ ጥቅ አድርጌ እሺ። አሁን እንዲሁ ደረሰ አልደረሰ የሚለው ነገር ደርሷል። ለማውጣት ነው እንግዲህ አውጥቼ እዚች ጋር ነው ማረጋት። ታያችኋል አይደል? እስቲ ይሄ እንደ አፐታይዘር ቤት ውስጥ የምትሰሩት ቀላል ነው፣ ይጥማል። እሺ አንድ በአንድ እስቲ ላውጣ። አንድ በአንድ ኦሊቭ ኦይሉ ምኑ አለ ግዴ። ለምሷን ደግሞ እንትን እንላታለን። ዋላ ከዛ ሶሷ ታስፈልገናለች። ትንሽ እርግበትና ቅጠል ቆዩ። ማንኪያ ላምጣ። ማንኪያ አምጥቼ ይህ እንግዲህ ሁለቱም ሰው ለእራት ብቻ ከሆነ ደግሞ በደንብ አንድ ሰው ለእራቱ በቂ ነው። ይኸው እንዴት እንደሚያምር ልቅመስ መሰለኝ አይደለ? ልቅመስ ቀምሼ እነግራችኋለሁ እንዴት እንደሆነ። ይኸው ከስጓም ትንሽ ብትፈልጉ ከላይም ሰላጣ ማድረግ ትችላላችሁ። እዚህ ላይ ግን ትኩስ ነው መቼም። በጣም ይጥማል። ሞክሩት። ቤት ውስጥ በካቤጅ አድርጋችሁ መስራት ትችላላችሁ፣ በጎመንም መስራት ትችላላችሁ። እናንተ በሚመቻችሁ ለሚቀጥለው ቪል ቆንጆ ቪል የጥጃ ስጋ ማሪኔት በወተት ማሪኔት አድርጌ ያሳደርኩት አለ። እሱን እንዴት አድርጌ እንደምቀመው አሳያችኋለሁ። የትም እንዳትሄዱ፣ ቁጭ በሉ። የትም መሄድ የለም። እስክሪብቶ ወረቀት ይዞ ተመልሼ መጣሁ። ይህን ጆርዳና ኩሽና ሾ ያቀርብላችሁ አምቦ ነው። በጆርዳናስ ኪችን ውስጥ የምታያቸው ምግቦች በሙሉ እሺ፣ እንግዳም ሲኖር ሳይኖርም እኔ ብቻዬንም ረሲፒ የአሰራር አይነት ሁሉ አይነት የምትፈልጉትን ነገር በቴክስት አሁን ማግኘት ትችላላችሁ። ቴክስት ስታደርጉ 88 ኢቢኤስ ጂ ብላችሁ ከስክሪኑ ስር ደግሞ የምታዩትን የሸው ቁጥር ማለት ነው። አሁን ለምሳሌ አሁን የምታዩትን ቁጥር እዛ ስክሪን ስር ይታያችኋል። በሱ ቴክስት በማድረግ
የምትፈልጉትን ሬሲፒ ደመጣላችኋል፣ አሰራሩ ይመጣላችኋል። ኮሜንት ማድረግ አስተያየት ማድረግ የምትፈልጉትን ነገርም አስተያየት አድርጉ። እንደፈለጋችሁ ላኩልኝ፣ እኔ አስተያየታችሁን እቀበላለሁ። ወደፊቱ ማየት የምትፈልጉት የምግብ አሰራር ካለን እሱንም መጠየቅ ትችላላችሁ፣ መልስ መልስላችኋለሁ። ቴክስት አድርጉልኝ። እንዴት ተመልሰን መከናል? አሁን ቪላችን የጥጃ ስጋችንን ምን አረኩት መስላችሁ? የጥጃ ስጋውን እንደዚህ አስቆርጬ እንደ ስቴክ ለማድረግ ማለት ነው። ለጣሙም ለምኑም ወተት ውስጥ ዘፍዝፌ እና ያለሰልሰዋል ስጋውን አንደኛ ነገር፣ ሁለተኛ ነገር ደግሞ ጥሩ ጣዕም ይሰጠዋል ሲሰራ እና እሱን ፍሪጅ ውስጥ አሳደርኩት። እሱ አለኝ። ከ150 እስከ 200 የሚሆን ደግሞ የተፈጨ ስፒናች አለኝ። እሱን ደግሞ እዚህ ውስጥ እናስገባዋለን። መጥበሻዬ በትንሽ የገበታ ዘይትና ዘይት እያጋልኩት ነው። እዚህ ጋር ትንሽ ሪኮታ እንጠቀማለን። 100 ግራም የሚሆን ሪኮታ፣ የተፈረፈረ የማጂ ዱቄት፣ የመረቅ ዱቄት፣ ትንሽ ለውዝ ገውዝ፣ የፈረንጅ ኮረሪማ፣ እሱን እዚህ ጋር ጨውና ቁንዶ በርበሬ እናጨዋለኝ። እዚህ ጋር ደግሞ በኋላ ስጨርሰው የተፈጨ ድንች ከወተት ጋርና ከእንትን ጋር ሞቅ እያደረኩ ነው። በኋላ የሚያባላኝ ነው እሱ። እሺ፣ አሁን እቺን ትንሽ ሞቅ ሞቅ እናርጋትና፣ እሺ፣ ትንሽ ነው ሞቅ ሞቅ ማድረጋት። እዚህ ስትገባ ጣሟ ቆንጆ እንድትሆን ማለት ነው። አታብዙት፣ ሞቅ ሞቅ ማድረግ ነው። ውስጡ ግን ሞይስቸር ይኖረዋል። እሺ፣ እቺን ከፍል አርጋት። እዚህ ደግሞ የገበታ ቅቤና ትንሽ የገበታ ቅቤና ዘይት ነው ያደረኩት። በቂው ነው። አነሰዋለሁ። እሺ፣ መጀመሪያ እሳቱን መቀነስ ያለባችሁ። እሺ፣ ከዛ እንድች አድርጌ አነሳታለሁ። ከዛ እዚህ ጋር አምጥቻታለሁ። ትንሽ የፈረንጅ ኮረሪ ማረግበታለሁ። ትንሽ ከዚህ በኋላ ስጋው ላይም ስለማረግበት ጨው በቂ። እዚች ላይ ልክ እንደሱ ጨው ማረግበታለሁ። ቁንዶ በርበሬ ይሄ ደግሞ አርጌ ኦኬ። እሺ፣ አሁን ይሄ ተዘጋጅቷል ማለት ነው። ይሄ ዝግጁ ነው ለመሙላት። እንዲታያችሁ በደንብ በቢላ ወጋ ወጋ አድርጌ መጀመሪያ እንደዚህ አድርጌ ከዛ ቺዜን አድርግበታል። መሀል ውስጥ እያስገባችሁ እዩት። ከዛስ ትንሽ ጅን በማጅን ትናረግባትና ትንሽ ከዚህ እሺ፣ ይህን እያስገባችሁ ጨው አያችሁታል። ከዛ እንዲህ አርጌ ትንሽ ነው፣ ብዙ አያስፈልገውም። እሺ፣ ከዛ ማሸግ። በምንድን ነው ማሸገው? በጥርስ እንጨት ሳሽገው ዝርክርክ እንዳይልብኝ ነው። እቺን በዛ አረኩባት መሰለኝ። ሲበዛባችሁ ደግሞ መቀነስ። እሺ፣ ከዛ ይሄን እንደዚህ እናስገባዋለን። በቃ ፍርጥርጥ ብሎ የሚወጣበት ቦታ ጋር ማሸግ ነው ስራችን። ሌላ ምንም ታሪክ የለውም። ኦኬ። አይ ከዛስ ችጋል ብላልኛ ነች አይደል?
በመጀመሪያው ልጀምር። ትንሽ ስራ ይፈልጋል። ስራውን ጣዕሙን ስትቀምሱት ደግሞ ረን ስራው ነው የምትሉት። ግዴታ ያው የሚጥሙ ነገሮች ሁሉ ስራ ያስፈልጋቸዋል። እሺ ኦኬ። አሁን ደርሶልኛል። በጣም ቆንጆ ነው። በቃ አሁን ውስጡ ብስል እንዲልን ኦቨን ውስጥ መጨመር አለበት። ኦቨን ውስጥ ልጨምረው ነው። በእኔ አበላል ይሄ በቂ ነው ለሁለት ሰው፣ ግን ይህን ሁሉ አንድ ሰው ብቻ የሚበላበት ጊዜ አለ። እንዳልኳችሁ ከአትክልቱ ውስጡ ምኑ ምኑም ስላለ አሁን ተመልሰን ስንመጣ ይሄን ጥርግርግርግ አድርጌ እሱን በስሎ ቆርጦ የድንች ገንፎኔም እዚህ ጋር ላድርገውና እሱም እየተዘጋጀልኝ ይጠብቀናል። የትም ቦታ እንዳትሄዱ ቁጭ ብላችሁ ጠብቁኝ እሺ። ይህን ጆርዳና ኩሽና ሾው ያቀርብላችሁ አምቦ ነው። በጆርዳናስ ኪችን ውስጥ የምታያቸው ምግቦች በሙሉ እሺ፣ እንግዳም ሲኖር ሳይኖርም እኔ ብቻዬንም ሬሲፒ የአሰራር አይነት ሁሉ አይነት የምትፈልጉትን ነገር በቴክስት አሁን ማግኘት ትችላላችሁ። ቴክስት ስታደርጉ 8080 EBSG ብላችሁ ከስክሪኑ ስር ደግሞ የምታዩትን የሸው ቁጥር ማለት ነው። አሁን ለምሳሌ አሁን የምታዩትን ቁጥር እዛ ስክሪን ስር ይታያችኋል። በሱ ቴክስት በማድረግ የምትፈልጉትን ሬሲፒ ይመጣላችኋል፣ አሰራሩ ይመጣላችኋል። ኮመንት ማድረግ አስተያየት ማድረግ የምትፈልጉትን ነገርም አስተያየት አድርጉ። እንደፈለጋችሁ ላኩልኝ፣ እኔ አስተያየታችሁን እቀበላለሁ። ወደፊቱ ማየት የምትፈልጉት የምግብ አሰራር ካለን እሱንም መጠየቅ ትችላላችሁ፣ መልስ መልስላችኋለሁ። ቴክስት አድርጉልኝ። እዚህ ላይ የድንች ገንፎ በምንድን ነው የሚሰራው? በበሰለ ድንች፣ ወተት እና የገበታ ቅቤ እና ጨው ነው የምናደርግበት። ይሄ ነገር ደግሞ ደርሶብኛል። ቅድም ኦቨን ውስጥ አስገብቼው ነበረ። ያ በጣም ደርሷል። ትንሽ መሀለኛው ቀይ ሳይሆን አይቀርም። እኔ ደግሞ ቀይ እንዲሆንልኝ ነው የምፈልገው። አሁን ስላችሁ እንደነበረ የድንች ገንፎ አድርጌበት ወተትና የገበታ ቅቤ ነው ያደረኩበት። የገበታ ቅቤ ትንሽ ልጨምርበት ፈልጋለሁ። ይሄ ማባያው ነው። ጨው አደግና ትንሽ ጨው ጨመር ላድርግበት። ከዛ እኔ ትንሽ ክሪም አደርግበታለሁ እንዲያጣፍጥልኝ። ካልሆነ ደግሞ ወተት ብቻ በቂው ነው። ክራስቱ ራሱ ሽታው እስማ ብስኩት ብስኩት ይላል። አሁን እቺ መጥበሻዬ ጉዳይ ታስፈልገኛለች። መጥበሻዋን ኦኬ፣ ይሄ ደርሷል። ይሄ ስለደረሰ ወደዚች መጠት ኡፕስ፣ እንደገና የረሳሁት የነካካሁት ነው። አሁን እዚህ ላይ ለዚህ መቼም ትንሽ የሆነ ሶስ ነገር ያስፈልገዋል። ስለዚህ ለሶሱ ምንድን ነው የምጠቀመው? ዊስኪ ካልሆነ ኮኛክ የሀገር ውስጡም መጠቀም ትችላላችሁ። ይሄ እንዳይበዛበት ቀነስ ስላደረገው ነው። ከዛ ዊስኪ ግማሽ መለኪያ ናት፣ ግማሽ ሲኒ ዊስኪ ላደረግበት ነው። ዲግሌዝ ይባላል ይሄ። ታያችኋል። አሁን ትንሽ ኤቫፖሬት ማድረግ አለበት፣ በእንፋሎት ዊስኪነቱ መውጣት አለበት። ስለዚህ ትንሽ እሳት ላይ እንትወውና ትንሽ ፈላ ካለ በኋላ ትንሽ የገበታ ቅቤ እንጨምርበታለን፣ ክሪም እንጨምርበታለን፣ እንጨርሰዋለን። ይሄ እንደዚህ እስኪሆን ድረስ ምን ላድርግ መሰላችሁ? ስቴኪኒዎቹን ላውጣቸው።
ምክንያቱም ያስፈልጉንም ላሁን ተያይዞልናል። ሴኪሪው ለምንድን ነው የሚያስፈልገው? ለማያያዝ ነው። እሺ ኦኬ። እቺ ለአንድ ሰው በቂ ናት ያልኳትም አለች ነው። እቺን እናውጣ። እሺ እቺን እናውጣ። በጣም ትኩስ ነው። ኦኬ አውጥቼ ጨርሻለሁ። እንደምታዩት ይሄን ይመስላል። አሁን እዚች ላይ የገበታ ቅቤን ታስፈልገናለች። እቺ ሶሷ መድረቅም የለበትም። እሺ እንዳታሳርሩት፣ እንዳታቃጥሉት። ኦኬ የዊስኪው ጣዕም አለ ያልኳችሁ። ከዛ አሁን ፈሰስ እናደርግበታለን ክሬም። ይሄ ሁሉ ሶስ ነው፣ ምንም የሚጣል ነገር የለውም። እሺ እንዴት እንደምትወዱት እርግጠኛ ነኝ። ኦኬ ትንሽ ጨው ትንሽ ያስፈልገዋል። ኦፕስ። ኦኬ አሁን ገንፎውን ላውጣና ገንፎውን ካወጣው በኋላ ኦኬ አምር ይሄ ነው። ይሄን በቅቶታል። አሁን ልቁረጠው። ቀዝቅዞም ይሆናል፣ ስጋውም አረፍ ብሎ ይሆናል። ኦኬ ይሁት። ውስጡ ፒንክ ነገር ነው። እሺ በጣም አታብስሉት፣ ካልሆነ በጣም ጎማ ጎማ ነው የሚለው። ትግስት ይኖራችሁ። እሺ ከዛ ከላይ ወላይ ያው እዚህ ጋር ምን አለን? ስጋ አለን፣ ቺዝ አለን፣ ጎመን አለን። እዚህ ውስጥ እዚህ ድሽ ውስጥ የሌለን ነገር የለም፣ ሁሉ ነገር ነው ያለን። ስለዚህ የተመጣጠነ ነው ማለት ነው። የተመጣጠነ በጭቅና ስጋም በዶሮም ብትሰሩት ይሄ እንዴት ቆንጆ መሰላችሁ። እሺ እነዛን ጢኒኒጦች የሰራኋቸው ደለም። ይህ ከኋላ ላርገውና አሁን በቂ አይደለም። ማንኪያን ይዤ ልምጣና እቺ ሶስ የሰራናትን ፈሰስ ላርጋት። ኦኬ ማንኪያ ሶሱን እንድትመለከቱ ፈልጋለሁ። ሶሱን ይሄ እውነት ልንገራችሁ፣ በቤት ደረጃ እንኳን ሳይሆን በሬስቶራንት ደረጃ ራሱ በጣም የሚጥም ዲሽ ነው። እሺ በቂ ሶስ፣ እኔ ሶስ በጣም ወዳለሁ። እና የተመጣጠነ ሶሱ እንዴት እንደሚሰራ አሳይቻችኋለሁ። ስለዚህ ሶሱን እንድትሰሩት፣ ያለ ሶሱ አይጣፍጥም። እሺ ከዛ ሳህኔን ላጽዳ። ኦኬ ትንሽ ፓርስሊ ብናረግላት ደስ ይለኛል። ፓርስሊ ማለት ቅጥ ቅጠሏ። ኦኬ ያው የድንች ገንፎ በጥጃ ስጋ ውስጡ ቺዝ ያለው ስፒናች ያለው ሁሉ የተመጣጠነ ዲሽ በክሪምና ዊስኪ ሶስ እንቅመስ። ልቅመሰውና ከዛ ደግሞ እናንተ ቤት ሰርታችሁ ትቀምሱታላችሁ። በእያንዳንዱ ፕሮግራም ውስጥ ከስሩ ኢሜል አድሬስ የራሴ የራሱ የሸው ኢሜል አድሬስ አለ። የምትፈልጉትን ነገር መጠየቅ የምትፈልጉትን ነገር መጠየቅ ትችላላችሁ። እኔ ሁል ጊዜ መልሱን መልስላችኋለሁ። ሌላ አሰራርም ካላችሁ የእናንተን ፍላጎታችሁን እማሟላ ነኝ። ልቅመስ።
በጣም ቆንጆ ነው። ሌላ ጊዜ እስክንገናኝ ድረስ ኢሜል አድርጉልኝ። ወዳችኋለሁ። ይህን ጆርዳና ኩሽና ሾ ያቀርብላችሁ አምቦ ነው።